ለማምላክ እግዚአብሔር ሆይ ሚስጥርህን ለባሪያዎች እንድትገልጽልን በመግቦትህም እንድታጠግበን ወደ እውነትና ወደ ሕይወት እንድትመራን አንተ ያሰብክልን እንዲሆንልን አቤቱ ሆይ እንጠይቅሃለን። በዚህ ሰዓት ያዘኑትን፣ የታመሙትን፣ የተቸገሩትን፣ በተለያየ ሰቆቃ ውስጥም ያሉትን ያንዳንዱ እርምጃቸውን በፍርሃትና በድንጋጤ የሚራመዱትን አቤቱ በቸርነትህ እንድታስብ በሰላም በረከትም እንድትባርካቸው እንጠይቅሃለን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እግዚአብሔር ሆይ የመከርከን፣ በትምህርት ያጎለበትከን፣ በተግሳጽ ያቀናህን፣ በቃል መንገዳችንን ብሩህ ያደረክልን አንተ አምላካችን ስለሆንክ ከአፈር አንስተ ሰው ስላደረከን ከማኅፀን አውጥተህ ለዚህ ማዕረግ ስላበቃህን ክብር ምስጋና ላንተ እናቀርብልሃለን። በፊትህ እንሰግድልህ ዘንድ እጅ መንሻንም እናመጣልህ ዘንድ የከበረውንም መሥዋዕት እንሰዋልህ ዘንድ ዘመንም ልቦናም እድልም ስለሰጠህን ጌታ ሆይ ምን እንላለን? ተመስገን። ቅዱስ አባት ሆይ ስለተመለስክልን ተመልሰናል። ስላየህን አይተንሃል። ወደ እኛ ስለመጣ ወደ አንተ መጥተናል። ስላወቅከን አውቀንሃል። ጌታ ሆይ በሁሉ ስለቀደምክልን የበጎ ነገር ሁሉ ጀማሪው አንተ ስለሆንክ እናመሰግንሃለን። ሁሉን የምትይዝ ሁሉን የምትገዛ የዘላለም ቅዱስ ጌታ እግዚአብሔር ሆይ በቃል ብዙ ዘመን ተናግረህናል፣ አላሳፈርከንም። መልካሙን ነግረህናል፣ ክፉውንም አስጠንቅቀህናል። ጌታ ሆይ ቃልህ ሕያው ነው፣ ቃልህ ዘላለማዊ ነው፣ ቃልህ የሚሠራ ነው፣ ቃልህ ጊዜ የማይሽረው ነው። ስለ ከበረው ቃልህ ስለ ተጽናናንበት፣ እኛ ሰው ስለሆንበት፣ ቆመን ስለምንሄድበት፣ በሰላም ስለምንተኛበት ድምፅ ከልብ እናመሰግናለን። ዛሬም ያልተሰራ ማንነታችንን እንድታየው አንተ በመንፈስ እንድታንጸን እንድትሰራን ሌላ ሰው እግዚአብሔር የሚወደው ሰው እግዚአብሔር የመረጠው ሰው የጻድቃን የሰማዕታት የቅዱሳን ፈለገ የያዘ ሰው አድርገህ እንድታበጀን አቤቱ ሆይ እንጠይቅሃለን። እግዚአብሔር ሆይ አንተ አምላካችን ነህ፣ አንተ ንጉሣችን ነህ፣ አንተ ኃይላችን ነህ፣ አንተ ዝማሪያችን ነህ። በእውነት ከዘላለም እስከ ዘላለም ምስጋና፣ አምልኮ፣ ውዳሴ ለአንተ ይሁን እንላለን። የዚህ ዓለም ጉዞ የሕይወትንም እርምጃ የክርስትናንም ዱካ ያስጀመርከን አንተው ነህ። ጌታ ሆይ እስከዚህም ቀን ድረስ በታማኝነት የመራህን፣ እኛ ስናጎድል አንተ እየሞላ፣ እኛ ስናጠፋ አንተ እየካስክ፣ እኛ ስናዝረከርክ አንተ እያስተካከልክ፣ እኛ ስንቆሸሽ አንተ እያጠብክ እስከ ዛሬ በአንተ ተሸፍነን፣ በአንተ ተሰውረን፣ በአንተ ስም ተጠርተን፣ በአንተ ውስጥ ሆነን አልፈናልና ከልባችን እስከ አርያም ምስጋና ላንተ ይሁን። ቅዱስ አባት ሆይ ከአሳዳጆቻችን ይልቅ አንተ ጥጋችን፣ መሸሸጊያችን፣ ዋሻችን ስለሆንክ ከፍተኛነት ያገኘንብህ ከፍ ያልከው የዘላለም ተራራ የማትፈርሰው የማትቀንሰው የማትጎርለው የማታንሰው የክብር ራስ አንተ ስለሆንክ በእውነት እናመሰግንሃለን። ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነ በዘላለም ሕይወት ስላከበርከን በእውነት ምን እንላለን? ተመስገን። አጣን ያልናቸው ነገሮች ሁሉ በአንተ ስለተካስን፣ ጎደለን ያልንባቸው ሁሉ በአንተ ስለተሞላለን፣ አንተ በፈረሰው ቅጥራችን በኩል ሙሉ ሆነ ስለቆምክልን፣ ከፊት የምትመራ ከኋላ የምትከተለን ከቀኝ ከግራ የምትከበን አንተ ስለሆንክ
ከእናት ይልቅ ገበናችንን ስለሸፈንክ፣ ከአባት ይልቅ ስላሰብክልን፣ ከወንድም ይልቅ ጋሻ ስለሆንክልን፣ ከእህት ይልቅ ስለተጠጋጋህን እናመሰግንሃለን። ከሁሉ በላይ መሠረታችንን ቃል ላይ እንድታደርግልን፣ በስሜት እንዳንመራ፣ በስሜት እንዳንነዳ፣ በስሜት የካብነውን እንዳናፈርስ፣ በስሜት የለፋንበትን እንደ ቀላል ትተን እንዳንሄድ ጸጋህን አብዛለን። ስሜታችንን ሳይሆን አንተን ማመን ይሆንልን። እግዚአብሔር ሆይ አንተ ትልቅ ካደረግንህ በላይ ካስፈራን ነገር በላይ ትልቅ ነህ። አንተ ካስደነገጠንም በላይ ግርማ አስደንጋጭ ነው። ጌታ ሆይ የሁሉም የበላይ ነህና እናመሰግናለን። አቤቱ ሆይ ጨለማን ብርሃን፣ ብርሃንን ጨለማ የምታደርግ ይህ ሥልጣን ያንተ ብቻ የሆነ ጌታ፣ ለሥጋችን እንጀራን ለነፍሳችን ደግሞ ቃልን የምትልክልን፣ እኛ ሁላችን በፊትህ ባዶ ማድጋችንን ይዘን ቀርበናልና አቤቱ ሆይ በጸጋ ሙላን። ድካማችንን ይዘን በፊትህ ቆመናልና ለውጠህ ሌላ ሰው አድርገህ መልሰን። የምንሰማውን ሁሉ የተባረከ አድርግልን፣ የምናየው ሁሉ የተባረከ ይሆንልን። አምላካችን ሆይ ለምድሪቱ ፈውስና ጉብኝትን ከጸባዖት ላክላት። ለሰው ዘር ሁሉ ለሚጨነቀው መረጋጋትን እባክህ ስጥልን። ሰላምህ ይቆጣጠረን። በመውጣት በመግባታችን ከእኛ ጋር እንድትሆን የማይተኙ ዓይኖች፣ የማያንቀላፉ ሽፋሽፍቶች በረድኤት እንዲጠብቁን እንማጸናሃለን። ጌታ እግዚአብሔር ሆይ ይህ ሁሉ ቅዳሴ በላያችን ላይ እየፈሰሰብን፣ ይህ ሁሉ ቃል እግዚአብሔር እየተነገረን በሚሊዮን በሚቆጠር አገልጋይ ባለበት አገር ላይ እኛ ግን በዘረኝነት ተከፋፍተን አዲሱንም ትውልድ ሳይቀር ስለ ወዳጆቹ ሳይሆን ጠላት ይህ ነው ብለን በሰላም እንዳይተኛ ሕሊናውን እንዳያርፍ በክለነዋል። ዕድሜ ዘመን መጎዳዳት፣ መጠፋፋት ያላስተማረውን ክፋታችንን እባክህ ካንተ በሆነው ጥበብ አርቅልን። ዛሬ የተጋለው እጃቸው በደም ረክሶ በሆኒ ዘመናቸውን የሚያሳልፉ በጸጸት ሕይወታቸውን የሚገፉ ትውልዶች እየበዙ ነውና መላ ያለህ ጌታ እባክህ ወጣቱን በመልካም አስበው። ጌታ ሆይ ዕድሜ ሰጥተህን ያላስተዋልነውን ክፋታችንን በራሳችን ሳይሆን በልጆቻችን በትውልድ ለመጨረስ የተነሳነውን እኛን ደግሞ ይቅር በለን። አዎ ጌታ ሆይ ለእኛ አንድነት ጥያቄያችን አልነበረም። ለዘመናት አንድ ሆነን ነው የኖርነው። አንዱ የአንዱን ልጅ እያጠባ ነው ያሳደገው። እንዳይለያይ በብዙ ቋጠሮ ሲቋጠር የኖረ ሕዝብ ነው። የዘላለም ቅዱስ ጌታ እግዚአብሔር ሆይ ይህንን አንድነት አጽናለን። ሰላምን ለትውልዳችን እዘዝልን። በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ በእንተ ማርያም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስምህ ሞገስ፣ ስምህ የደስታ ዘይት የሆነ የተቀደሰ ስም፣ የተባረከ ተስፋ ያለ እግዚአብሔር በፊትህ ስለሆንበት ተቀባይነትም ስላገኘንበት ጸጋ እናመሰግንሃለን። አቤቱ ሆይ ባንተ ጥበብና መላ አውጥተህ ስለምታስገባን፣ አስተኝተህ ስለምታነቃን፣ አሳቅደህ ስለምታስፈጽመን ክብር ምስጋና ላንተ ይሁን። ዘመናችንን በሞገስህ ከልለው፣ የተባረኩ ወራቶችን ጨምርልን። የምሕረት ፊትህን ለዓለም ሁሉ እንድትመልስ አንተ ለምታስፈልጋቸው ለተጨነቁ ሁሉ መረጋጋትና እረፍት እንድትሰጥ እንጠይቀሃለን። ተስፋችንንም በአንተ ላይ አድርግልን። በዘመናችን ሁሉ ስለ ረዳህን፣ በመውጣት በመግባታችን ሁሉ ስለ ተጠነቀቅልን፣ በጉድለታችን ሁሉ በበረከትህ ስለ ሞላህልን፣ የማይገባንን ሕይወትና ህልውና ስለ ሰጠህን እናመሰግንሃለን። የሁሉ አምላክ እግዚአብሔር ሆይ ስንደክም የማትደክመው ጌታ፣ ልባችን ሲዝል ሁል ጊዜ የበረታኸው አንተ አምላክ ስለምታነቃንና
እስትንፋስን እንደገና ስለምትሰጠን ምስጋና ከልባችን እስከ አርያም ላንተ ይሁን እንላለን። አቤቱ የሰራዊት አምላክ ቅዱስ የዓለም ተስፋ ልባችን ተስፋ ሲቆርጥ ሁልጊዜ ስለምትደርስልን ተስፋ መቁረጥ እንደ ፈሳሽ እንደ ጎርፍም ይዞን እንዳይሄድ ነጥቀ ስለምታወጣን ከራሳችን ጋር በጣም ስንተያይ ወደ ሰዎችን በጣም አትኩረን ስንመለከት ሁልጊዜ ወደ ተሰቀልከው ወደ አንተ ደምህን ወደ አፈሰስከው ወደ አንተ ወደ ታላቁ መድህን እንድንመለከት በቃል ስለምትገስጸንና ስለምታነቃን ጌታ ሆይ እናመሰግናለን። ቅዱስ አባት ሆይ ያየነው የሰማነው ተስፋ አስቆርጦን ከሆነ የምናይህ አንተ የምንሰማህ አንተ ተስፋችንን ታድሳለህና በእውነት እኔና ወገኖች አንተ እያለ ተስፋ ስለቆረጥንበት ዘመን ይቅርታ እንጠይቃለን። አቤቱ ሆይ ደመና እያየን ለመዝራት ስለወጣን መነሻ ነገር የለኝም ብለን ከምንም የምትሠራውን ካለመኖር ወደ መኖርም አምጥተህ የፈጠርከውን የሌለውን እንዳለ አድርገህ የምትጠራውን ከሞተ ነገር ሕይወት የምታወጣውን ለሞተ ነገርም ሕይወት የምትሰጠውን አንተን እግዚአብሔርን ስለዘነጋን በራሳችን ማንነትና አቅም ስለለካን አቤቱ ይቅር በለን። እንደ ቸርነትህ ለምድሪቱ ሁሉ ተስፋ እንድትልክላት የሰው ልጅ ሁሉ አንተን በማሰብና በማየት እንዲረጋጋ እንዲበረታ አቤቱ ሆይ እንጠይቃለን። ማጽናናት ብዙ የሆነ ካለቀው የምትጀምር ከሙጣጩም የምታበረክት እግዚአብሔር ሆይ ምስጋና ለታላቁ ስም እናቀርብልሃለን። ዘመናችንን ሁሉ በመባረክህ ስለባረክልን፣ እኛ የቀደርነውን አንተ ስለሰፋህልን፣ እኛ የበተንነውን አንተ ስለሰበሰብክልን፣ እኛ ያዝረከረክነውን አንተ ስላስተካከልክልን፣ እኛ ያፈረስነውን አንተ ስለሰራህልን እግዚአብሔር ሆይ እናመሰግንሃለን። በቸርነት በማይለወጠው ምሕረት በዚህ ክፉ ዘመን የበረሃ ጥላ የምድረ በዳ ጓደኛ ስለሆንከን እስከ ሰማይ እስከ ሕይወት እቅታ ደግሞ ልትመራን ቃል ስለገባህልን ጌታ ሆይ ምስጋና ላንተ ይሁን። የሕዝብህን የልጆችህን ኃጢአት አበሳና መተላለፍ አቤቱ ይቅርበል። ዓይኖችህ አይተው ያዘኑበትን ጆሮችህም ሰምተው ያዘኑበትን በደሎችና ኃጢአቶች ሁሉ በቀራንዮ በፈሰሰው በንጹሕ ደምህ አቤቱ ጠብልን። በምድር ላይ የተመዘዘ የመዓት ሰይፍ ወደ ምሕረትህ ሰገባ እንዲገባ አቤቱ እንጠይቃለን። ሞትና ጭንገፋ በስምህ እንዲታገድ የታመሙ እንዲድኑ ወደ ሞት እያዘገሙ ያሉ ወደሚወዷቸው ቤተሰባቸው እንዲመለሱ እንለምንሃለን። ቅዱስ የዓለም ተስፋ እግዚአብሔር ሆይ ከክፉ ዘመን መከራ ከአስጨናቂ ሰዓቶች ሁሉ በቸርነት አድነን። ጥላ ከለላ ዋስ ጠበቃ እንድትሆነን አቤቱ እንማልድሃለን። ይህን ሁሉ የምንለምን ጌታ ሆይ ስለሚገባን ስለ ታላቅነታችን ስለ መልካምነታችን ሳይሆን ስለ ቸርነትህ በእኛ ላይ ስላለህ ፍቅርህ በቀራንዮ አደባባይ እጆችህን ለቅነዋት ስለ እኛ ስለ መዘርጋትህ አቤቱ እንማጸናሃለን። ሰውረህናልና ረድተህናልና ደግፈህናልና አሻግረህ እዚያ አድርሰህናልና ክብር ምስጋና በማደሪያህ ላንተ ይሁን። ስለ ቸርነትህ ስለ ምሕረትህ ታላቅነት ብዙ መርዶ ባለበት ዓለም ላይ የምስራች ድምፅ ስለሆንክልን ብዙ ሰቆቃ በሚሰማበት ዓለም ላይ የሰማያዊ ተስፋን ስላስጨበጥከን ብዙ የሞት ዜናዎች በሚሰሙበት ዓለም ላይ የሕይወትን ቃል ስለሰጠህን እግዚአብሔር ሆይ እናመሰግንሃለን። በአንተ ስለ በረታን በአንተ ስለ ተጽናናን ምንም የማይሞላውን የኑሯችንን ሸለቆ ያንተ በረከት ስለሞላው እግዚአብሔር ሆይ ምስጋና እናቀርብልሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት በምናልፍበት የሕይወት ትግል የኑሮ ውጣ ውረድ ሁሉ
ያለ መመረር ያለ ማዘንና ያለ መጨነቅ አንተን እያየንና ተስፋ እያደረግን በደል እንድንወጣ ጸጋ እንዲያግዘን ጠይቀሃለን። ጌታ ሆይ የሰው ልጅ በተለያየ ጭንቀት ውስጥ በተለያየ የኑሮ ቀንበር ውስጥም እያለፈ ነው። ያንተ ይቅርታና ምሕረት ዛሬ እንዲደግፈን የተኙ እንዲነሱ ለሞት የሚያንቀላፉ ደግሞ ለሚወዷቸው ስትል አቤቱ እንዲመለሱ ጠይቀሃለን። የይቅርታ አምላክ እግዚአብሔር ሆይ አቤቱ ይቅር በለን። በፊትህ በበጎነቱ የቆመ ደግ ነኝ ብሎ የሚያወራ ማንም የለም። ሁላችንም ኃጢአተኞች አንተን ያሳዘንህ ነን። አቤቱ ጌታችን ሆይ ከንቱ ኑሯችንን ሁሉ አንተ ይቅር በለው። ሳምንቱን በሰላም ስላስፈጸምከን ቀኑም የናንተ ነው ብለህ ስላዘዝክልን ምስጋና እናቀርብልሃለን። ልታበረታን በቃልህም ልታጽናናን ቀኝ በሆነው መንገድህ ደግሞ ልትመራን አቤቱ ስለ ጨከንክልን ጌታ ሆይ ተመስገን። በጭንገፋ ውስጥ ሕይወትን በቸነፈር ውስጥም ጤናን በሞት ውስጥ ደግሞ መኖር እንድታድል አቤቱ እንማጸናሃለን። የሰጠህንን ዘመን ለበረከት እንዲሆንልን ከሚያጸጽትም ሕሊና እንድታድነን ካለውና ከሚመጣው ጥፋት ሁሉ በቸርነትህ እንድትጋርደን አቤቱ እንጠይቅሃለን። ከደሜ የተነሳ ከመሥዋዕትነትህም የተነሳ ከታላቁም የቀራንዮ ዋጋህ የተነሳ እኛ ባሪያዎች የዳንን የተረጋጋንና ሕይወትን ያገኘን እንድንሆን እንለምንሃለን። ሁሉን ታደርግልናለህ። አንተ መልካም አምላክ ነህ። እኛን ሳይሆን ራስህን አስበ በጎነትን ታፈስልናለህ። ጌታ ሆይ ካንተ ጋር ኑሮ መልካም ነው። ካንተ ጋር ሕይወት መልካም ነው። ካንተ ጋር ተራራውም ሸለቆውም መልካም ነውና ተመስገን። ቅዱስ የዓለም ተስፋ እግዚአብሔር ሆይ ምንም ነገር ጥያቄ እንዳይሆንብን ዛሬ ስምህ፣ ዛሬ ቃልህ፣ ዛሬ በቀራንዮ የፈሰሰው ደምህ መልስ ይሆነን። በአማኑኤል ስምህ፣ በተወጋው ጎንህ፣ በተመታው ራስህ፣ በፈሰሰው ደምህ በእንተ ማርያምምህ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ የዓለም ተስፋ ዘላለም ተፈሪ አንተ አምላካችን፣ አንተ ንጉሣችን፣ አንተ ሰሪያችን ነህ። ከፊት እየቀደምክ መንገዳችንን ስለጠረክልን፣ ዙሪያችንን ከበህ ስላረጋጋህን፣ በኋላችንም ሆነ ስለጋረድክልን እግዚአብሔር ሆይ እናመሰግንሃለን። አምላካችን ሆይ የከበረውን የወንጌል ኑሮ እንኖር ዘንድ የከበረውንም የሕይወት ምስክርነት እንመሰክር ዘንድ ለባሪያዎች እንድታድለን እንጠይቅሃለን። በቸርነትህ የሰፈርክልን፣ በይቅርታ የከለልከን፣ በጠባቆትህ በሰላም ወጥተን እንድንገባ የረዳህን አምላክ ብዙ ዘመን በነጻ ስለማርከን፣ ብዙ ዘመን በነጻ ስላከምከን፣ ብዙ ዘመን በነጻ ስለፈወስከን ጌታ ሆይ እናመሰግንሃለን። አንተ ተስፋችን ነህ። አንተ ነገን የምናይብህ መብራታችን ነህ። ወደፊት የሚታየን ጠፍቶ ሕይወታችን ሁሉ ወደ ትላንት ወደ ቅድሙ ቢሆን እንኳን እንደገና ተስፋን ስለምታድስልን እግዚአብሔር ሆይ ምስጋና እናቀርብልሃለን። የቸርነት አምላክ የፍቅር ጌታ እግዚአብሔር ሆይ ይህንን ቀን እንደገና ይብራ ብለህ ስላበራሃልን በፊትህ እንደ ልጆች እንደ ባለሟሎች እንደ ባለማዕረጎችም ስለተቀበልከን ወዳጃችን አክባሪያችን አንተ ነህና እናመሰግንሃለን። አንተ ንጉሠ ነገሥት ከስፍራ የማትታጣ መንግሥትህ የማይናወጥ ቢሆንም አንተ ግን እኛን ስለምትሰማን በእውነት ስለምታከብር እናመሰግንሃለን። የሚያምነውን በሚያቆስልበት ዘመን በቃል እግዚአብሔር በምንሰዳደብበት በአገልግሎት በምንተማማበት ዓለም ላይ አንተ ግን የሁሉን ድምፅ ስለምትሰማ ስለምትቀበል በእውነት ምስጋና እናቀርብልሃለን። ኑሯችንን በፊት ቅዱስ
መንገዳችንንም በፊትህ ብርሃን አድርግልን። አንተን እሺ የምንልበትን ጉልበት የምንታዘዝበትንም ብርታት ካሪ አምላክልን። በነገር ሁሉ ስምህ ብሩክ ቅዱስ ይሁን። አቤቱ ሆይ ሞት በሚሰማበት ዓለም ውስጥ ለእኛ የሕይወት ብስራት ስለሆንክልን በምንሰማቸው አስጨናቂ ዜናዎች ሁሉ እንዳንናወጥ ሁል ጊዜ በቃልህ ስለምትመልስልን የምንሰማውን ስሜታችንን ስንጥቅ ያደረጉትን ነገሮች ሁሉ በቃልህ ስለምትሽርልን እግዚአብሔር ሆይ እናመሰግንሃለን። ተስፋችን ቀኑ፣ ተስፋችን ሁኔታዎች፣ ተስፋችን ማንነታችን፣ ተስፋችን ሰዎች፣ ተስፋችን አገዛዙ፣ ተስፋችን መንግሥት አይደለም። የእኛ ተስፋ አንተ ነህ። ስለዚህ ተስፋችን ሕያው ነው። በደላችንን ኃጢአታችንን ሁሉ ይቅር በል። ያዘንክበትን ነውራችንን ሁሉ በምሕረት ሸፍንልን። ከክፉ ቀን ሰዓቶች ከመከራ ሌሊቶችም በምሕረት አድነን። አቤቱ ሆይ ይህንን ቃል የሚሰሙ ጆሮዎች ሁሉ እንዲባረኩ፣ ይህ ቃል የሚገባበት ልብ ሁሉ በሰላም በበረከት በይቅርታ በንጽሕና የተሞሉ እንዲሆኑ ካንተ በምንሻው ሁሉ እንድትገኝልን አቤቱ ሆይ በጽኑ እንለምንሃለን። ለእኛ ያደረግከውን በጎነት ሁሉ አጽናልን። እግዚአብሔር ሆይ ያንተ እንደሆንን እንቅር። አንተ ስትናገር የማይሰማ አንተ ስታልፍ የማይነካ ነፍስ እንዳይኖረን ሕልውና ይማርከን። የራቀንን ሁሉ እያቀረብክ የጨበጥነው ደግሞ ከንቱ እንደሆነ እያስረገጥክ በሁሉ ስለምትመክረን ስለምታስተምረን ምስጋና እናቀርብልሃለን። የቸርነት ንጉሥ የምሕረት አምላክ እግዚአብሔር ሆይ እንደ ቸርነትህ ባሪያዎችህን ከጨለማው ግዛት ነፃ ስላወጣህን ከዲያብሎስም ቁራኝነት ነፃ አውጥተህ ፈተህ ገንዘቦችህ ስላደረግከን በእውነት ምስጋና እናቀርብልሃለን። አንተ የሕሊናት ሕሊና፣ አንተ የክብር ክብር፣ አንተ የፍቅር ፍቅር፣ አንተ የበረከት በረከት ስለሆንክ የሕይወታችን ሕይወቷ አንተ ስለሆንክ እስትንፋሳችን የመኖራችንን ምስጢር አንተ ስለሆንክ ጌታ ሆይ ከልባችን እናመሰግንሃለን። በዚህ ዘመን በዚህ አገር እንድንፈጠር እዚህ ቦታ እዚህ ጊዜ ላይ እንድንሆን ስለፈቀድክልን የምንኖርበትን ስፍራ የመደብክልን የምንኖርበትን ዘመን የሰፈርክልን አንተ ነህ። ከዚህ ማለፍ አንችልም። እግዚአብሔር ሆይ ባደረግክልን ፈቃድ ሁሉ ክቡር ነህ። እንደ ፈቃድህ ባደረግከው ነገር ሁሉ አንተ ትልቅ ነህ። ሥራ አይገመገምም፣ ሥራ አይተችም። ሥራ ለጥያቄ፣ ሥራ ለምን እንዴት ለሚል መሞገቻ አይቀርብም። እግዚአብሔር ሆይ ተመስገን። በዘመን መጨረሻ ያለን ልጆችህን በጸጋህ ጉልበት እንድታበረታን ወደ መንግሥትህና ወደ ፍቅርህ ወደ ሕልውናህም ዕለት ዕለት እንድታስጠጋን እንደ ፈቃድህ እንኖር ዘንድ አቅምም ብርታትም እንድትሰጠን አቤቱ ሆይ ጠይቀሃለን። በሕመም በጭንቀት በመከራ በግዞት መሪር በሆነ በሰው አገዛዝ ያሉትን በግፍ ሊገደሉ ሞት የተፈረደባቸውን ሁሉ አቤቱ እንደ ቸርነትህ አድንልን። የታመሙትን፣ የታሰሩትን፣ የተራቡትን፣ የተጠሙትን፣ የታረዙትን፣ በጎዳና የወደቁትን፣ ሕሊናቸውን ስተው እጅና እግራቸውን የታሰሩትን፣ በስደት ያሉትን ወገኖቻችንን በማይረሳ ልብህ በማይበርደው ፍቅርህ በዘላለም መንግሥት ምሕረት በሚታወጅበት አደባባይህ አቤቱ እንድታስባቸው በምክርህ እንድትደግፋቸው በፍቅር እንድታሳርፋቸው የዘላለም አምላክ አንተ መኖሪያ እንድትሆናቸው ስለ እነዚህ ሁሉ ተስፈኞች አቤቱ በጽኑ እንጠይቅሃለን። በሰጠህን ዘመን ሁሉ ሰው ሳንከጅል አንተም ብቻ ተስፋ እንድናደርግ ከአንተም ተባርከን ለበረከት እንድንሆን ጸጋህን አብዛለን። ስለ ሁሉም ነገር ስለ ሆነውም ስላልሆነውም ነገር ክብር ውዳሴ ይገባል። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ሆይ ሁል ጊዜ በጸጋ ስለምታትረፈርፈን፣ በጥበብህ ደግሞ ስለምትመራን፣ በስልጣንህም ስለምታሻግረን፣ በኃይልህም ስለምታቆመን፣ በበረከትህም ስለምታጠግበን፣ በፍቅርህም ስለምታድሰን ልባዊ ምስጋና እናቀርብልሃለን። ተወዳጁ አምላካችን እግዚአብሔር ሆይ ላንተ የምንኖርበትን አቅም ከጸባዖት እንድትልክልን፣ ለሌሎች ደግሞ የምንኖርበትን ፍቅር በልባችን እንድታነግስልን አቤቱ ሆይ እንጠይቃለን። የሰጠህንን ዘመን አንተን የምናከብርበት፣ እኛም የሰጠህንን ሥራ በምድር ፈጸምን ብለን ስምህን የምናከብርበት እንዲሆን አቤቱ እንጠይቃለን። ጌታ ሆይ እኛ ያላንተ ምንም ነን፣ እኛ ያላንተ ባዶ ነን፣ እኛ ያላንተ አንዳች ማድረግ የማንችል ነን። በመንፈሳዊ ምገባ እንድታጠግበን፣ በኃይለ መንፈስ ቅዱስ ደግሞ እንድታቆመን እንጠይቃለን። ተራራውን እየደለደልክ ሸለቆውን እየሞላ ጥምዝማዛውን እያቀና ሻካራውን እያለሰለስክ የዛሬ ሰው ስላልከን እግዚአብሔር ሆይ ተመስገን። አንተ በመዓት ውስጥ ምሕረት ያለ፣ በቁጣ ውስጥ ትዕግስት ያለ አምላክ ነህ። እኛም ባሪያዎችህን ትምረንና ይቅር ትለን ዘንድ እንማለዳሃለን። ቅዱስ አባት ሆይ በምንሰማውና በምናየው ደግሞ ጌታ ሆይ ከስራችን እንዳንነቀል፣ መሰረታችንም ደግሞ እንዳያረገርግ በቸርነት የሚያጸናውን መንፈስህን በክፉ ዘመንና ወጀብና አውሎ ነፋስ በበዛበት ጊዜ መተላለፍን ለባሪያዎች እንድታድለን እንጠይቃለን። እኛንና የኛ የሆኑትን በክቡር ደምህ እንድትሸፍን፣ ካለውና ከሚመጣው ጥፋት በስምህ እንድትጋርድ አቤቱ እንጠይቃለን። በዚህ ሰዓት ደግሞ ስምህን ተስፋ የሚያደርጉ ያንተንም ቃል ደግሞ የሚሰሙ ባሪያዎችህን በመባረክ ባርክ። ከሚያስደነግጥም ከሚያስፈራም ነፍስን ከሚያርድ ሥጋን ከሚያስጨንቅ ነገር ሁሉ በቸርነት ጋርዳቸው። ቅዱስ የዓለም ተስፋ እግዚአብሔር ሆይ የተገለጠና የተሰወረ ችግራቸውን ሁሉ አንተ እንድትቀርፍላቸው፣ አለሁ ብለህ እንድትገኝላቸው፣ የመንገዳቸውን ፊት አውራሪ ሆነ እንድትቀድምላቸው፣ የሕይወት ግብና ፍጻሜ አንተ እንድትሆንላቸው አቤቱ ሆይ እንጠይቅሃለን። ብርታትህም ኃይልህም ስልጣንህም ከእኛ ጋር ይሁን። እስከ ዛሬ ስለ ረዳህን ወደፊትም ስለምትረዳን ጌታ ሆይ እናመሰግንሃለን። በመውጣት በመግባታችን ሁሉ አንተ ከእኛ ጋር ስለሆንክ፣ ከክፉ ሁሉ ስለምትጋርደን፣ ጥበቃህም የማይዘናጋ መግቦትህም የማይጓደል ነውና ጌታ ሆይ ተመስገን። በዚህ ዘመን አንተን እናውቅህ ዘንድ ከጨለማ ወደ ብርሃን ስላፈለስከን ጌታ ሆይ ከአንተ ጋር እንኖር ዘንድ ከሙታን ሰፈር ከመቃብርም ሕይወት ስላወጣህን ከሰው ቁጥርም ስለደመርከን እናመሰግንሃለን። አባት ሆይ ዘመንና ጊዜ ዕድልም አግኝተን ስለምንሰማው ቃልህ ስለምንቀበለው በረከትህም እናመሰግንሃለን። አንተን ማመን ዕድል ነው። አንተን ማምለክ ዕድል ነው። የአንተን ቃል መስማት ዕድል ነው። ወደ አንተ መጮህ መለመንም መልካም ዕድል ነውና ይህን ለእኛ ለባሪያዎች ስለሰጠህን ክብር ምስጋና ላንተ ይሁን እንላለን። ያለንበትን ስፍራ፣ ያለንበትን ሁኔታ፣ ያለንበትን ስሜት ደግሞ አንተ ታውቃለህ። ሁላችን በፊት እንደተገለጠ መጽሐፍ የምንነበብ ነን። ሁላችን በፊት ያለ መጋረጃ፣ ያለ መሸፈኛ፣ ያለ አጥርና ያለ ጉልላት የምንታየነን። ጌታ ሆይ ካለንበት ስፍራ ሁሉ በመንፈስህ በቃልህ በክብር ከፍ እንድታደርገን፣ ካሰብክልን እንድታውለን፣ ካሰብክልን በጸጋ እንድታኖረን አቤቱ ሆይ እንጠይቃለን። ከቸርነትህ የተነሳ በፊትህ አገልግሎታችን፣ ሐሳባችን፣ እቅዳችን፣ ዘመናችን የምንወደው ሁሉ የተባረከ ይሁን። አገሩን፣ ሕዝቡን፣ መንግሥቱን፣ ዓለሙን የፈጠርከውን ሰውንና እንስሳውን ሁሉ በቸርነት አሳድር።
በደላችንን ይቅር ስላልክ መተላለፋችንን እንደ ፍጡርነታችን ስለተውክልን ከእኛ ጋር ሂሳብ ስላልተሳሰብክ በእውነት እናመሰግንሃለን። ገናናው አምላካችን እግዚአብሔር ሆይ የቸርነትህን ሥራ ስለሰራሃልን እንደ ታላቅነትህም ደግሞ የክብርህን ሥራ ስለሰራሃልን አናልፈውም፣ አንችለውም። ከአቅማችን በላይ ነው ያለበትን ነገር ሁሉ አንተ ስላሸነፍክልን፣ ድል ስለነሳሃልን፣ አንተ ደግሞ ስለበረታህበት እናመሰግንሃለን። ቅዱስ የዓለም ተስፋ ዘላለም ተፈሪ እግዚአብሔር ሆይ እኛን ያገኘህባት ያቺ ቀን ብሩክ ናት። እኛን ወደ አንተ የጠራህበት ድምፅ ብሩክ ነው። እኛም በእቅፍ የሸሸክበት ያ ፍቅርህ ብሩክ ነው። ብዙ ዘመን ልመናችንን ሰማ፣ እኛ ግን አልሰማንህም። ብዙ ጊዜ እንደ ሎሌ ያገለገልከን፣ እኛ ግን ልናገለግልህ ልንላክህ ቆርጠንም ልንወጣልህ አልቻልንም። ዛሬም በእኛ ተስፋ ስላልቆረጥክ የመኖራችንን ሚስጥር እርሱ ሆኗልና እናመሰግንሃለን። ዛሬም ፍቅርህ እንዲነካን፣ ዛሬም ክብርህ እንዲነካን፣ ዛሬም በቀራንዮ የከፈልከው ትልቁ ዋጋ እንዲነካን አቤቱ እንጠይቅሃለን። ወጣሁ እያልን ከምንያዝበት፣ አመለጥኩ እያልን ከምንታሰርበት ሁሉ በቸርነት አድነን። በዚህ ዓለም ሐሳብ፣ በዚህ ዓለም ኑሮ ተይዘው ካንተ መንግሥት፣ ካንተ ሐሳብ፣ ካንተ ዕቅድ ርቀው ያሉትን ሁሉ ዛሬም በፍቅርህ እንድትስባቸው ወደ ቤትህ፣ ወደ መንግሥትህ፣ ወደ ክብርህም ደግሞ እንድትመልሳቸው እንጠይቃለን። ስለ ቸርነትህ ይህን እንድትፈጽምልን እንጂ ስለ ብቃታችን የምንለምንህ አንድም ነገር የለም። እግዚአብሔር ሆይ ምስጋና እናቀርብልሃለን። አንተ ኃያል፣ አንተ ገናና፣ አንተ ብርቱ፣ አንተ ንጹሕ፣ አንተ ቅዱስ፣ አንተ መንገድ መሪያችን ነህና ምስጋና፣ ክብር፣ ውዳሴ፣ አምልኮ ከልባችን እስከ አርያም ላንተ ይሁን።